ሰላም ተማሪዎች እንዴት ናችሁ? መምህር ቴዎድሮስ ነኝ በድጋሚ ከሳቋማ። እንግዲህ በግሬድ 9 ኬሚስትሪ ትምህርታችን ላይ ምዕራፍ 2 ስር measurements and scientific methods እየተመለከትን ነው። measurementsን እስካሁን በነበሩት ቪዲዮዎች ላይ ተመልክተናል። አሁን ደግሞ scientific methodsን እንጀምራለን ማለት ነው። so scientific methods ስር chemistry as experimental scienceን ዛሬ እንመለከታለን ማለት ነው። እንደተለመደው የዩቲዩብ ቻናላችንን ላይክ፣ ሼር፣ ሰብስክራይብ ማድረግ እንዲሁም ደግሞ ቴሌግራም አድራሻችንን እንዲሁም የዌብሳይት አድራሻችንን መጎብኘት እንዳረሱ። በጣም ጠቃሚ ነገሮችን እናስቀምጣለን እዛ ላይ። አሁን ወደ ትምህርታችን። በጣም ጥሩ ተማሪዎች እንግዲህ አሁን የምንገኘው በምዕራፍ 2 ሁለተኛው ክፍል ላይ ነው። በዚህ ስር ሳይንቲፊክ ሜተድ እንመለከታለን። እንዲሁም ደግሞ የተለያዩ ኤክስፐሪመንታል ስኪሎችን እንመለከታለን። ራይቲንግ ላቦራቶሪ ሪፖርትን እንመለከታለን። ስለዚህ ለወደፊቱ የኬሚስትሪ ትምህርታችሁ ላይ መሰረታዊ የሆኑ ነገሮችን ነው እየተነጋገርን ያለነው። ሳይንስ ነው ብለናል ኬሚስትሪ። ስለዚህ ሳይንስ ከሆነ ሳይንሳዊ መንገድን ይከተላል ማለት ነው። ስለዚህ you'll define scientific method ትምህርት ተምራችሁ ሲጨርሱ ከዚህ በኋላ ያሉትን የዩኒቱን ትምህርቶች ማለት ነው ሳይንቲፊክ ሜተድ ምንድነው የሚለውን በደንብ ዲፋይን ታደርጋላችሁ። እንዲሁም ደግሞ you'll describe the major steps of the scientific method በሳይንሳዊ መንገድ ውስጥ ያሉትን ስቴፖች ታብራራላችሁ፣ ታስረዳላችሁ። use scientific methods in solving problems ሳይንቲፊክ ሜተድን ተጠቅማችሁ ስቴፑን ቅድም ያልናቸውን ስቴፖች ተጠቅማችሁ የተለያዩ ፕሮብሌሞችን እንዴት ሶልቭ ማድረግ እንደምትችሉ ታውቃላችሁ። በኋላም አፕላይ ትጠቀሙበታላችሁ። you'll demonstrate some experimental skills in chemistry. chemistry is full of experiment. chemistry በአብዛኛው በኬሚስትሪ በኤክስፐሪመንት የታገዘ ትምህርት ነው። ስለዚህ ኤክስፐሪመንት ስንል ኤክስፐሪመንትን ለመስራት የሚያስችሉ ስኪሎችን፣ ክህሎቶችን ታሳያላችሁ፣ አፕላይ ታደርጋላችሁ። በመጨረሻም ደግሞ ወደፊት በሚኖራችሁ የኬሚስትሪ ትምህርታችሁ ላይ ላቦራቶሪ ሪፖርት እንዴት እንደሚጻፍ ወይም ደግሞ ላቦራቶሪ ሪፖርት ስለምጽፉ ላቦራቶሪ ሪፖርት እንዴት እንደሚጻፍ ፕሮሲጀሩን ታስረዳላችሁ፣ ታውቃላችሁ ማለት ነው። ስለዚህ በጣም መሰረታዊና ጠቃሚ የሆኑ ነጥቦችን ነው በዚህ ዩኒት ላይ የምንመለከተው ማለት ነው። በዛሬው አጭር ቪዲዮ ላይ እንግዲህ የምንመለከተው የመጀመሪያውን የዚህን ፓርት የሁለተኛውን ክፍል የምዕራፍ 2 ትምህርት ርዕስ ነው። ኬሚስትሪ አስ ኤክስፐሪመንታል ሳይንስ እንመለከታለን። በጣም ኢንተረስቲንግ ፖይንት ነው እውነት ለመናገር። ኤክስፐሪመንታል ሳይንስ ነው ስንል ኤክስፐሪመንት ማለት መጀመሪያ ምንድን ነው የሚለውን ማወቅ ይኖርባችኋል ማለት ነው። ስለዚህ ኤክስፐሪመንት የምንለው እንግዲህ it is an organized procedure to study something under controlled condition. እንግዲህ ኮንትሮል እኛ በተቆጣጠርን ነው ነገሮችን ተቆጣጥረን ኦርጋናይዝድ በሆነ ወይ አንድን ነገር የምናጠናበት የምንሰራበት ሂደትን ነው ኤክስፐሪመንት የምንለው ማለት ነው። ስለዚህ ኬሚስትሪ ሳይንስ ነው። it is an experimental science full of experiment ናቸው። ብዙ ኤክስፐሪመንቶች በውስጡ አሉ ማለት ነው። and a great deal of knowledge comes from laboratory research. ስለዚህ ብዙ የኬሚስትሪ እውቀቶች የሚመነጩት እንግዲህ ላቦራቶሪ ውስጥ በሚሰሩት ምርምሮች ነው ማለት ነው። ላቦራቶሪ ስንል እንግዲህ ቤተ ሙከራ ማለታችን ነው። በቤተ ሙከራ ውስጥ እንግዲህ ብዙ አፓራተሶች አሉ፣ ኬሚካሎች አሉ፣ ብዙ የተመቻቹ ኮንዲሽኖች አሉ። በነዛ ኮንትሮል ኮንዲሽን ውስጥ የምንሰራውን ሙከራ ነው ኤክስፐሪመንት የምንለው ማለት ነው። ስለዚህ ኬሚስትሪ ኢዝ ላርጅሊ በከፍተኛ ሁኔታ ኤክስፐሪመንታል ሳይንስ ነው። ስለዚህ ብዙ ኤክስፐሪመንቶችን እናካሂዳለን በኬሚስትሪ ውስጥ ማለት ነው። In addition, however, today's chemists may use a computer to study the microscopic structure and chemical properties of substances or employ sophisticated electronic equipment to analyze pollutants from auto emissions or toxic substances in a soil. እንግዲህ ይህ ስቴትመንት ረዘም ያለ ስቴትመንት ባጭሩ ምንድነው የሚለው? እንግዲህ በአሁኑ ጊዜ ያሉ ኬሚስቶች ቅድም ካልናቸው ቤተ ሙከራዎች ውስጥ ከሚሰሯቸው የተለያዩ ሙከራዎች በተጨማሪ የተለያዩ ኮምፒውተሮችን እና ሌሎች ውስብስብ ያሉ መሳሪያዎችን ይጠቀማሉ ማለት ነው። የነገሮችን አወቃቀር ስትራክቸር
እንዲሁም ደግሞ ባህሪ ለማጥናት የተለያዩ ዘመናዊ መሳሪያዎችን ይጠቀማሉ ኬሚስቶች። በተለይ በአሁኑ ጊዜ ሌተስት የሆኑ የኬሚስትሪ ማቴሪያሎች ወይም ደግሞ ሶፊስቲኬትድ የሆኑ ኤሌክትሮኒክ ኢኩፕመንቶችን ይጠቀማሉ። ከዛ በተጨማሪ ኤር ፖሊታንትን ወይም ደግሞ በካይ ነገሮችን የበለጠ ለማወቅ እንዲሁም ደግሞ መርዛማ የሆኑ ሰብስታንሶች በአፈር ውስጥ የሚገኙትን ለማጥናት የተለያዩ ሶፊስቲኬትድ የሆኑ ኤሌክትሮኒክ ኢኩፕመንትን ይጠቀማሉ ማለት ነው። ስለዚህ በአጭሩ በኬሚስትሪ ውስጥ ቤተ ሙከራ ውስጥ የምንሰራው ስራ አለ እንዳለ። ከዛ በተጨማሪ ደግሞ የተለያዩ ዘመናዊ ኮምፒውተሮችና ሶፊስቲኬትድ የሆኑ ኤሌክትሮኒክ ኢኩፕመንትን እንጠቀማለን ማለት ነው። Many frontiers in biology and medicine are currently being explored at the level of atoms and molecules, the structural units on which the study of chemistry is based. እንግዲህ በአሁኑ ጊዜ ባዮሎጂ፣ ሜዲሲን፣ የተለያዩ ሳይንሶች ላይ እንግዲህ የተለያዩ አይነት ጥናቶች፣ ምርምሮች ይካሄዳሉ ያሉትን ነገሮች ለማሻሻል። ስለዚህ በአብዛኛው እነዚህ ነገሮች ወይም ደግሞ አሁን ላይ የሚገኙት በምርምርም በአተም ደረጃ እና በሞለኪውል ደረጃ ነው። ኬሚስትሪ ደግሞ የሚያጠናው ስትራክቸራል ዩኒትስን ኦፍ ወይም ደግሞ አተሞችን ነው ብለናል ከዚህ በፊት። ስለዚህ ኬሚስትሪ ስለ አተሞች፣ ስለ ሞለኪውሎች ስለሚያጠና ለነዚህም እንደ ግብዓት ትልቅ አስተዋጽኦ አለው ማለት ነው። ወይም ደግሞ ከነዚህ ጋር ትልቅ ዝምድና አለው ባዮሎጂ እና ሜዲሲን ጋር ማለት ነው። በቤተ ሙከራ የተሻሻሉ ነገሮችን እንዲመረቱ ማለት ነው። Chemists participate in the development of new drugs and in agricultural research. ስለዚህ ቅድም እንዳለው እንግዲህ ኬሚስትሪ ከሜዲሲንም ከባዮሎጂም ከሌሎችም ጋር ትልቅ ዝምድና አለው ብለናል። ስለዚህ ምክንያቱም ኬሚስትሪ የሚያጠናው ስለ ስትራክቸራል ዩኒቶች ወይም ደግሞ ስለ አተሞች፣ ስለ ሞለኪውሎች ነው። ስለዚህ አንድን ነገር ዴቨሎፕ ለማድረግ ለምሳሌ ድረጎችን፣ የተሻሻሉ መድኃኒቶችን ለማግኘት ወይም መድኃኒቶችን ለማሻሻል እንዲሁም አዲስ መድኃኒቶችን ለመፍጠር በአግሪካልቸር ኤሪያ ላይ የተሻሻሉ ነገሮችን ለማግኘት ስለ ተለያዩ ነገሮች አወቃቀር፣ አተሞች እንዲሁም ሞለኪውሎች ማጥናት ያስፈልጋል። ስለዚህ ኬሚስትሪ በትልቁ በእንደዚህ አይነት ምርምሮች ላይ ላቦራቶሪ ውስጥ በሚሰሩ ኤክስፐሪመንቶች ላይ ኢንቮልቭ ያደርጋል ማለት ነው። What's more, they are seeking solutions to the problems of environmental pollution along with replacement for energy sources. ኬሚስትሪ ይህንን ደጋግመን ተናግረናል። አሁንም ምንድነው ከኤክስፐሪመንታል ሳይንስነቱ ጋር ሊንክ ለመፍጠር ወይም ለማያያዝ ነው። ስለዚህ ሁልጊዜ ኬሚስትሪ ከአካባቢ ፕሮብሌም ወይም ደግሞ ለአየር ብክለት መፍትሄ ያለማቋረጥ ይፈልጋል። ስለዚህ ሁልጊዜ ኤክስፐሪመንቶችን ያካሂዳል ማለት ነው። የተሻሻሉ ነገሮችን ለማየት አየርን ብዙ የማይበክሉ ኢነርጂ ሶርሶችን እንዲገኙ ጥረት ያደርጋል። ስለዚህ ሁልጊዜ ኤክስፐሪመንቶች ይካሄዳሉ በኬሚስትሪ ውስጥ ማለት ያሉትን ለማሻሻል አዲስ ነገሮችን ፕሮዲውስ ለማድረግ ማለት ነው። And most industries, whatever their products, have a basis in chemistry. እንግዲህ ኦልሞስት ሁሉም ማለት ይቻላል ወይ በአብዛኛው ኢንዱስትሪዎች መሰረታቸው ኬሚስትሪ ነው። ምክንያቱም ኬሚስትሪ መሰረታዊው ነገር ላይ ስለሚያጠና ስለ አተሞች፣ ስለ ማተር ስለሚያጠና ብዙ ኢንዱስትሪዎች ደግሞ የሚጠቀሟቸው ነገሮች እነዚህ ቁሳቁሶች ስለሆኑ ስለዚህ ኬሚስትሪ የተለያዩ ነገሮች ፕሮዳክሽን ላይ ኢንቮልቭ ያደርጋል ማለት ነው። ቀጥታሚ በተዘዋዋሪ ኢንቮልቭ ያደርጋል ማለት ነው። ስለዚህ የተሻሉ ጥሩ ነገሮች እንዲመረቱ በቤተ ሙከራ ወይም ደግሞ ኤክስፐሪመንት በማካሄድ የተሻሉ ነገሮች እንዲገኙ አስተዋጽኦ ያደርጋል ማለት ነው። For example, chemists developed polymers, very large molecules that manufacturers use to make a wide variety of goods, including clothing, cooking utensils, artificial organs and toys. ባጭሩ እዚህ ጋር ስለምንማረው ስለ ፖሊመርስ ፖሊመር ምንለው በዛው መያወቃችሁ ወደፊት በሰፊው ትማሩታላችሁ። very large molecule ናቸው። በጣም ረጅም ወይም ትልቅ የሆኑ ሞለኪውሎች ናቸው። የብዙ ሞለኪውሎችን ስብስብ ነው ፖሊመር የምንለው። ስለዚህ ፖሊመር ባጭሩ ምን ልንሰራበት ነው? ፕላስቲኮችን በብዛት መውሰድ እንችላለን። ስለዚህ እነዚህ ፕላስቲኮች ከጊዜ ወደ ጊዜ እንዲሻሻሉ ምክንያቱም ለብዙ ጥቅም ይውላሉ። ለምሳሌ ልብስ፣ የተለያዩ ኩኪንግ ለማብሰያነት የምንጠቀማቸው ማቴሪያሎች
የተለያዩ አርቲፊሻል ኦርጋኖች የሰው ልጅ ኦርጋን ሊተኩ የሚችሉ አርቲፊሻል ኦርጋን አሻንጉሊቶች የመሳሰሉት በጣም ብዙ ነገሮች ለመስራት ፕላስቲኮች ያገለግላሉ። ስለዚህ ሁልጊዜ የፕላስቲክ ምርት እንዲሻሻል የተሻለ ኳሊቲ እንዲኖረው ትልቅ ጥቅም አለው። ኬሚስትሪ ትልቅ አስተዋጽኦ አለው። ያ እንዲሻሻል ያ እንዲሆን ሁልጊዜ ኤክስፐሪመንቶችን ያካሂዳል ማለት ነው። ርዕሳችን ምንድነው? ኬሚስትሪ as experimental science። ስለዚህ ኤክስፐሪመንታል ሳይንስ መሆኑን የሚያሳዩንን ነገሮች ነው እየተመለከትን ያለ ነው። ኬሚስትሪ is evidence based. All chemical statements are based on experiment. Chemistry is part of the body of modern science. It shares the experimental method of all sciences. አንድ ነገር ዳረሱ። ኬሚስትሪ ምንድነው ብለናል? ሳይንስ ነው። ስለዚህ ሳይንስ ነው ካልን ምን አለ በውስጡ ማለት ነው? የሳይንሳዊ መንገድን ይከተላል። ሳይንሳዊ መንገድን ይከተላል ማለት it shares experimental methods of all sciences። ሌሎቹ ሳይንሶች ላይ ያሉትን ኤክስፐሪመንታል ሜቶዶች ሼር ያደርጋል። ምክንያቱም ሁሉም ከኬሚስትሪ ጋር የተያያዙ ስቴትመንቶች ምን ላይ ቤዝድ ያደረጉ ናቸው? ኤቪደንስ። ያ ኤቪደንስ በምን ፕሩቭ የሆነ ነው? በኤክስፐሪመንት ማለት ነው። ስለዚህ ኬሚስትሪ ላይ ያሉ ፋክቶች በሙሉ የተቀመጡ ስቴትመንቶች በሙሉ በኤክስፐሪመንት ፕሩፍ የሆኑ ኤቪደንስ ቤዝድ የሆኑ ናቸው ማለት ነው። ስለዚህ ኬሚስትሪ ኢዝ አን ኤክስፐሪመንታል ሳይንስ ነው ማለት ነው። It improves in time also using new discoveries and concepts from other sciences. In turn, it provides both theoretical and experimental tools to different sciences. እንግዲህ ኬሚስትሪ ከሌሎች ሳይንሶች ጋር በተለያየ መልክ ይገናኛል። አንደኛው ለምሳሌ ሌሎች ጋር ያሉ አዳዲስ ግኝቶች እንዲሁም ደግሞ ኮንሰፕቶችን እየወሰደ ኬሚስትሪ የተለያዩ ነገሮችን ያሻሽላል። ከዛ በተጨማሪ ደግሞ ኬሚስትሪ ራሱ ደግሞ የተለያዩ ቲዮሬቲካልና ኤክስፐሪመንታል ቱሎችን ለተለያዩ ሳይንሶች ፕሮቫይድ ያደርጋል ያቀርባል ማለት ነው። ስለዚህ ኬሚስትሪ ከሌሎች ሳይንሶች ጋር ኢን ተርምስ ኦፍ ኤክስፐሪመንት በተለያየ መልኩ ይገናኛል ማለት ነው። ባዮሎጂ ኤንድ ጂኦሎጂ cannot be studied without a thorough understanding of chemical phenomena. Indeed, because of its diverse applications, chemistry is often called the central science. እንግዲህ ኬሚስትሪ ከዚህ በፊት በነበረው በዩኒት 1 ትምህርታችን ላይ ሴንትራል ሳይንስ ነው ብለን አይተናል። ያለውን ጉልህ ድርሻ በመመልከታችን ማለት ነው። ከሌሎች ሳይንሶች ጋር ያለውን ከፍተኛ ግንኙነት ወይም ደግሞ ሌሎች ማዕከል ሆኖ ስለሚያገለግል ሴንትራል ሳይንስ። እዚህ ጋር ስንመጣ ለምሳሌ ባዮሎጂ እና ጂኦሎጂ ዊዛውት ኬሚካል ፌኖሜና ከኬሚስትሪ ጋር የተገናኘውን የኬሚካላዊ ፌኖሜና አንደርስታንድ ሳያደርጉ ማጥናት አይቻልም። ስለዚህ ምን ያሳያል? ከኬሚስትሪ ጋር ያላቸውን ግንኙነት ያሳያል ማለት ነው። እንግዲህ ተማሪዎች በዛሬው ቪዲዮአችን ላይ ኬሚስትሪ አስ ኤክስፐሪመንታል ሳይንስ ባጭሩ ተመልክተናል። በቀጣይ ቪዲዮቻችን ደግሞ በተለያየ መልክ ይሄንን ከዚሁ ጋር ሪሌትድ የሆኑ ርዕሶችን እንመለከታለን ማለት ነው። ሃይ ተማሪዎች እንዴት ናችሁ? በዛሬው የግሬድ 9 ኬሚስትሪ ምዕራፍ 2 ትምህርታችን ሜዠርመንትስ ኤንድ ሳይንቲፊክ ሜተድ ስር ሳይንቲፊክ ሜተድ እንመለከታለን ማለት ነው። ሳይንቲፊክ ሜተድ ወይም ሳይንሳዊ ዘዴ ምንድን ነው፣ ሳይንሳዊ አካሄድ ምንድን ነው የሚለው ነገር እንመለከታለን። በጣም ጥሩ። እንደተለመደው የዩቲዩብ ቻናላችንን ሰብስክራይብ ማድረግ፣ የቴሌግራም እና የዌብሳይት አድራሻዎቻችንን መጎብኘትና የበለጡ የሚጠቅሙ መረጃዎችን ማግኘት እንዳትዘነጉ። መምህር ቴዎድሮስ ነኝ ከእናንተ ጋር እንቀጥል። ኦኬ ተማሪዎች ርዕሳችን ምንድን ነው? The scientific method። ብራቮ። ሶ ሌትስ ስታርት ዊዝ አክቲቪቲ። እስቲ የበለጠ ቀለል ለማድረግ ሳይንቲፊክ ሜተድን የበለጠ ለመረዳት በአክቲቪቲ እንጀምር ትምህርታችንን። አክቲቪቲ 2.4 መጽሐፋችሁ ላይ ያለ አክቲቪቲ ነው። Conduct the following activity and present your finding to the class። እንግዲህ የሚቀጥለውን አክቲቪቲ ስሩ ነው የሚለው። ከዛም ግኝታችሁ ለተማሪዎች ሪፖርት አድርጉ ነው የሚለን። እስቲ ፕሮሲጀሩን እንከተል። ኤ collect a plastic bag filled with different items provided by your teacher። እንግዲህ አስቡት ተማሪያችሁ ወይም ደግሞ አስተማሪያችሁ እንደዚህ አይነት ፌስታል ወይም እቃዎችን በፌስታል ሰጣችሁ ብለን እንውሰደኛ ኢማጂን እያደረግን እንግዲህ እንስራ ለጊዜው።
B. Decide on the question you'd like to answer about your bag. Write it down. Do not open the bag. እንግዲህ ቦርሳውን ሳከፍቱ አይሚን ለፕላስቲክ ባጉን ሳከፍቱ እስቲ ልጠይቁ የምችሏቸውን ነገሮች አስቡ። ለምሳሌ በውስጡ ምን ሊሆን ይችላል? መመሬ ለምን ሰጠኝ? አይ ዶንት ኖ። እናንተ ደግሞ የበለጠ ከተለያየ አንግል ማሰብ ትችላላችሁ። እስቲ አስቡ። መጀመሪያ ላስቲኩን ወር ፕላስቲክ ባጉን መምራችሁ ሰጣችሁ። በውስጡ የተለያዩ ስታፎች አሉ። ከዛ በኋላ እናንተ ውስጣችሁ ከስኳስችን ዴቨሎፕ መሆን ይጀምራል። ስለዚህ ኪሪዮሲቲ ዴቨሎፕ መሆን ይጀምራል። ጉጉት ምን አለ ውስጡ? ስለዚህ ምን ሊሆን ይችላል? አያችሁ፣ ጥያቄ መጠየቅ ትጀምራላችሁ። ሲ guess what the answer to your question might be. Write down. Do not open the bag. Still አሁንም ቦርሳችሁን ሳከፍቱ አይሚን ፕላስቲክ ባጋችሁን ሳከፍቱ በውስጡ ገምቱ ወይም ደግሞ ትገምታላችሁ። የስሙ ምን ሊኖር ይችላል? ኦኬ ሚስተር የሰጠን ነው አለ። መማሪያ ቁሳቁስ ሊኖር ይችላል። ወይም ደግሞ ምናልባት ደግሞ ደስ ላለው ሚስተር ቸኮሌት ውስጡ ሊኖረው ይችላል። አያችኋል። ብቻ guess. Write down those questions. D. Open your bag and answer the questions. እናንተ እዚህ ጋር የገመታችሁት አለ። ከዛስ ደግሞ you'll open now ባጋችሁን ፕላስቲክ ባጉን ትከፍታላችሁ። ከዛ በኋላ ጥያቄያችሁ ነበር እዛ ጋር ያነሳችሁት። አሁን ምን ሊኖረው ይችላል ብላችሁ እዛ ቢጋ አንስታችሁ ነበር አለ። በጣም ጥሩ። ስለዚህ ለሱ አሁን መልስ ታገኛላችሁ ማለት ነው። be sure to count the total number of items. ስለዚህ እርግጠኛ ሁኑ በውስጡ ያሉትን ነገሮች በሙሉ ቆጥራችሁ ለዩ። እንግዲህ እስቲ እንመልከተው። አሁን ከሰራነው አክቲቪቲ ሪሌሽንፑን እንመልከት። ናው ዲስከስ ዊዝ which part of the activity A, B, C, D or E introduces the scientific terminology, hypothesis, data collection, experimentation, etc. እንግዲህ አሁን እስቲ ገምቱ። እዛ ጋር የሰራችሁት ነገር አለ። ፕላስቲክ ባጋችሁ መጀመሪያ ተቀበላችሁ። ከዛ ጉጉት አደረባችሁ ውስጡ ምን ሊኖር ይችላል ብላችሁ የሆኑ ጥያቄዎችን ፈጠራችሁ። ምን ሊኖር ይችላል? መመሬ ለምን ሰጠኝ? የመሳሰሉትን። ከዛ በኋላ ደግሞ ግምት አስቀመጣችሁ ውስጡ ምን ሊኖር ወይም ደግሞ ምን አይነት ስታፎች ሊኖሩ እንደሚችሉ። ከዛ መጨረሻ ላይ ከፍታችሁ አያችሁ፣ ቆጥራችሁ ለይታችሁ አረጋግጣችሁ። በጣም አሪፍ። ይህንን ከሳይንሳዊ ዘዴ ጋር ምክንያቱም ርዕሳችን ምንድነው? ሳይንቲፊክ ሜተድ ኢን ኬሚስትሪ። ስለዚህ በሳይንሳዊ ሜቶዶሎጂ ውስጥ የተለመዱ ተርሚኖሎጂዎች አሉ። ለምሳሌ ሃይፖቴሲስ፣ ዴታ ኮሌክሽን፣ ኤክስፐሪሜንቴሽን የመሳሰሉት አሉ። አዛምዱ ነው የሚላችሁ። ከነዛው ኤ ምን ይመስላል፣ ቢ ምን ይመስላል፣ ሲ ምን ይመስላል፣ ዲ ምን ይመስላል፣ ኢ ምን ይመስላል የሚለውን አዛምዱ ነው። እንግዲህ እናንተ በተቻላችሁ አቅም የተወሰነ ክሉ ካላችሁ ሞክሩ። ባይኖራችሁ ደግሞ ቀጥሎ በደንብ አድርገን ደግሞ አብረን እንመለከታለን ከሌላችሁ። እንግዲህ በሳይንቲፊክ ሜተድ ውስጥ እነዚህ በጣም የተለመዱ ተርሚኖሎጂዎች ናቸው። ኦብዘርቬሽን፣ ፎርሙሌሽን ኦፍ ኩዌስችንስ፣ ሃይፖቴሲስ፣ ኤክስፐሪሜንቴሽን፣ ዳታ ኮሌክሽን፣ አናሊሲስ የመሳሰሉት እነዚህ የተለመዱ የሳይንሳዊ መንገድ አካሄዶች ናቸው፣ ወይም በሳይንሳዊ መንገድ ውስጥ ያሉ ተርሚኖሎጂዎች ናቸው። ስለዚህ ኦብዘርቬሽን ማለት እንግዲህ ምልከታ ወይም ደግሞ በቃ ኪሪዮሲቲ ዴቨሎፕ እንዲሆንባችሁ የሚያደርጋችሁ ነገር፣ ሳይንሳዊ ምርምርን፣ ሳይንሳዊ ጥያቄ እንድታነሱ የሚያነሳሷችሁ ነገሮችን ኦብዘርቬሽን እንላለን። ስለዚህ you collected a plastic bag filled with different items provided by your teacher። ስለዚህ መምህራችሁ የሰጣችሁን የፕላስቲክ ባግ ተቀበላችሁ አይደለ? ከዛ በኋላ ነው ውስጡ ምን ሊኖር ይችላል፣ ይሄ ነገር ሊኖር ይችላል አላችሁ። ከዛ ከፍታችሁ አያችሁ። መጀመሪያ መነሻችሁ ግን እሱ ያን የፕላስቲክ ባግ ሲሰጣችሁ በእጃችሁ ይዛችሁ በስሜት ኦርጋኖቻችሁ፣ በአይናችሁ፣ በአፍንጫችሁ ሊሆን ይችላል አሽታችሁ ሴንስ አድርጋችሁ መሰበስባቸውን ኢንፎርሜሽኖች ነው ምንለው ኦብዘርቬሽን። ስለዚህ ያ መነሻ ነው ማለት ነው በቀጣይ ለምታካሂዱት ነገር። ሁለተኛው ቢ ላይ ምንድን ያያችሁት? ዲሳይድ ኦን ዘ ኩዌስችን ዩ ላይክ ቱ አንሰር አባውት ዩር ባግ ራይት ኢት ዳውን። ጥያቄ ፈጠራችሁ አይደለ? ምን ነገሮች ሊኖሩት ይችላሉ ብላችሁ። ስለዚህ ፎርሙሌሽን ኦፍ ኩዌስችን አሁን መጀመሪያ
ፌስታሉን ተቀበላችሁ፣ ጉጉት አደረባችሁ፣ ከዛ ጥያቄ ፈጠረባችሁ፣ ከዛ ጥያቄዎችን አዘጋጃችሁ። you formulated a question። ስለዚህ በሳይንሳዊ ሂደት ውስጥ formulation of question እንላችኋለን። ከዛስ ምን አደረጋችሁ? ሲ ላይ guess what the answer to your questions might be, then write it down። ሳትከፍቱ ባጉን ለተፈጠረባችሁ ጥያቄ መልስ ፍለጋ ገመታችሁ። በውስጡ ይህን ያህል እንደዚህ፣ ይህን ያህል እንደዚህ፣ ይህን ያህል ፔን ኦር ይህን ያህል ፔንስል ወይም ይህን ያህል ላጲስ ሊኖር ይችላል። አያችሁ፣ በኋላ ከፍታችሁ ልታዩት የሚችሉትን ግምት አስቀመጣችሁ። ይህ ምን ይባላል? ሃይፖተሲስ። ሃይፖተሲስ ሪመምበር፣ ኦብዘርቬሽን፣ ፎርሙሌሽን ኦፍ ኩዌስችንስ፣ ሃይፖተሲስ። እንቀጥል። ዲጋ ስንመጣ ኦፕን ዩር ባግ ኤንድ አንሰር ዘ ኩዌስችን። ዲ ላይ ምን አደረጋችሁ? ፕላስቲክ ባጋችሁን ከፈታችሁ፣ ከዛ በውስጡ ያሉትን ነገሮች አያችሁ። እዛ ጋር ለተጠራጠራችሁ ነገር፣ ላስቀመጣችሁ ጥያቄ፣ ለገመታችሁት ግምት መልስ እንዲሆናችሁ ከፍታችሁ አያችሁ። that's what we call experimentation። ስለዚህ ለጠየቃችሁ ጥያቄ፣ ላነሳችሁ ውስጣችሁ ላደረባችሁ ነገር ምላሽ ፍለጋ ሙከራ ታካሂዳላችሁ። አያችሁ፣ experimentation is another terminology in scientific method. be sure to count the total number of items። እርግጠኛ ሆናችሁ አሁን ውስጥ ያለው ነገር ትቆጥራላችሁ፣ ትለያላችሁ። ዳታ ኮሌክሽን ምን ይባላል? ዴታ ኮሌክሽን። ስለዚህ እነዚህን በወይም ፕላስቲክ ባጉ ላይ ያሰብናቸውን ነገሮች ከሳይንሳዊ ተርሚኖሎጂዎቹ ጋር ምን አደረግናቸው? አዛመድናቸው። እስቲ አሁን በደንብ አንድ በአንድ ሳይንቲፊክ ሜተድ ምን ማለት ነው፣ በውስጡ ምን ስቴፖች አሉ የሚለውን ነገር እንመልከት። በጣም ጥሩ። the scientific method እንግዲህ ሳይንስ ስንል ምንድነው ብለናል? it is the study of natural world። ስለ ዓለም ተፈጥሮ የሚያጠና ነው ሳይንስ። በምን አይነት መንገድ? በሳይንሳዊ መንገድ፣ ኤቪደንስ ቤስድ ነው። so the scientific method is a process with the help of which scientists try to investigate, verify or construct an accurate and reliable version of any natural phenomena። ስለዚህ ሳይንቲፊክ ሜተድ እንግዲህ ሳይንቲስቶች ማንኛውንም ተፈጥሯዊ ክስተት የሚመረምሩበት፣ እንዲመረምሩ የሚያስችላቸው፣ እንዲሁም ደግሞ ኮንስትራክት አዳዲስ ነገሮችን ትክክለኛ የሆነና ተአማኝነት ያለውን እውነታ እንዲፈጥሩ ወይም ደግሞ እንዲያገኙ የሚረዳቸው ዘዴ ነው ሳይንቲፊክ ሜተድ የምንለው። They are done by creating an objective framework for the purpose of the scientific inquiry and analyzing the results scientifically to come to conclusion which either supports or contradicts the observation made at the beginning። መነሻው ምንድነው? ኦብዘርቬሽን ነው። ስለዚህ ኦብጀክቲቭ ይኖራቸዋል። ኦብጀክቲቭ ፍሬምወርክ ያስቀምጣሉ for the purpose of scientific inquiry then መጨረሻ ላይ ደግሞ ያሉትን ነገሮች ከኦብዘርቬሽን ቀጥሎ በኤክስፐሪመንት በኦብዘርቬሽን የተሰበሰቡትን መረጃዎች በማጠናቀርና በመተንተን ወደ መደምደሚያ ላይ ይደርሳል ማለት ነው። ስለዚህ በሳይንስ መነሻው ኦብዘርቬሽን ነው፣ መነሻው ደግሞ መደምደሚያ ነው። በዚህ ውስጥ ሂደቶች አሉ። ኦኬ፣ እንደዛ ነው ሳይንቲፊክ ሜተዶች የምንለው። ሳይንቲፊክ ሜተድ ስቴፕስ አሁን እንመልከታቸው። ሳይንቲፊክ ሜተድ ስቴፕስ the aim of all scientific method is the same, that is to analyze the observation made at the beginning, but there are various steps adopted as per the requirement of any given observation። የማንኛውም ሳይንሳዊ ሜተድ ወይም ሳይንሳዊ መንገድ ዓላማው ግልጽ ነው ወይም አንድ ነው። ምንድነው? to analyze the observation ምልከታዎችን በሴንስ ኦርጋናችን ተመለከተነውን ወይም ያገኘነውን መረጃ ጉጉት ያደረብን መልስ ፍለጋ ጉጉት ያሳደረብን ነገር መልስ ማግኘት፣ መልስ መስጠት ማለት ነው በተለያዩ ስቴፖች። However, there is a generally accepted sequence of steps of scientific methods as it is shown in figures 2.6 ቀጥሎ እናያለን። ፊገር 2.6 ላይ እንግዲህ ብዙ አይነት መንገዶች ነው አሉ
መነሻው ምንድነው? ኦብዘርቬሽን ብለናል። መነሻው መደምደሚያ። ስለዚህ በዚህ ሂደት ውስጥ አንድ ነገር ለማወቅ ጓግተን ለዛ ምላሽ ለማግኘት የምንራመዳቸው እርምጃዎች የተለያዩ የተለያዩ ስቴፖች ይሆናሉ። ግን ሳይንስ ጋር ስንመጣ እንደ አጠቃላይ አክሰፕትድ የሆኑ ተቀባይነትን ያገኙ ሳይንቲፊክ ስቴፖች አሉ፣ ሳይንቲፊክ ሜተድ ስቴፖች አሉ። እነሱን እንመለከታለን። ብራቮ። ሶ እዚህ ጋር እንግዲህ እንደምትመለከቱት the four main steps of the research process in studying chemistry and their relationships እነዚህ ስቴፖች አሉ። እዚህ ጋር እንደምታዩት ሜተድ ስንል እንግዲህ ምን ያሳያል? የተለያዩ አቅጣጫዎችን ያሳየናል። እዚህ ጋር ግን በአብዛኛው አሁን ምንመርጠውን አቅጣጫ ወይም ደግሞ ጀነራሊ አክሰፕትድ የሆኑ በአብዛኛው የምንጠቀምባቸው የሳይንሳዊ መንገዶችን ነው እዚህ ጋር የምንመለከተው። observation and formulation of questions ቅድም ዘጋየ ነው observation and formulation of questions። ስለዚህ scientific method starts with observation and formulation። ስለዚህ ሳይንሳዊ መንገድ ከምልከታ እና ጥያቄዎችን ዴቨሎፕ ከማድረግ ነው የሚጀምረው ማለት ነው። ከዛ ለጥያቄው መልስ ይፈልጋል። ዴታ ኮሌክሽን ኤንድ ሃይፖቴሲስ አለ። ይሄን ደግሞ ማለት ነው አንድ ባንድ ቀጥሎ እናየዋለን። then ሃይፖቴሲሱን ቴስት ያደርጋል። ቴስቲንግ ሃይፖቴሲስ እዚህ ጋር ያስቀመጥነው መላምት ትክክል ነው ትክክል አይደለም ብለን ሙከራ እናካሄዳለን፣ ቴስት እናደርጋለን። መጨረሻ ላይ የምናገኛቸው መረጃዎች አናላይዝ እናደርጋለን። አናሊሲስ ከሰራ በኋላ በደምደሚያ ላይ እንደርሳለን። በቃ እነዚህ ምንድን ናቸው? the scientific methods observation and formulation of questions, data collection and hypothesis, testing hypothesis, analysis and conclusion። እነዚህ የተለመዱ ስቴፖች ናቸው ማለት ነው። የመጀመሪያው observation and formulation of question ቅድም እዛ ጋር ያነሳ ነው። observation and formulation of question is the beginning. Observation is the beginning of scientific method or scientific investigations. This is the first step of a scientific method. In order to start one, an observation has to be made into any observable aspects or phenomena of the universe. And a question needs to be asked pertaining to that aspect. ዝም ብላችሁ አሁን አንዳንዴ መንገድ ላይ ስትሄዱ የሆነ ነገር ስታዩ ይሄ ነገር ለምን ሆነ አትሉም? ልክ የሆነ ነገር ስትመለከቱ ውስጣችሁ ኢሚዲየትሊ ጥያቄ መፈጠር ይጀምራል። ስለዚህ ሴንስ ስታደርጉ አንድ ነገር በአምስቱ ሴንስ ኦርጋኖቻችን ሴንስ ስናደርግ ነው ኦብዘርቬሽን የምንለው። ሴንስ አድርገን ሳይንሳዊ ጉጉት ወይም ደግሞ የበለጠ እንድናጠናው ወይም ደግሞ የበለጠ እንድናቀው ጉጉት የሚያሳድርብንን ነገር ነው ኦብዘርቬሽን የምንለው። ስለዚህ ኦብዘርቬሽን ማለት ለምሳሌ አሁን እንዳልኩት መንገድ ላይ ስትሄዱ ለየት ያለ ነገር ስታዩ ውስጣችሁ እንዳለ ጥያቄ ይፈጥራል። ያ ነው ኦብዘርቬሽን ማለት። ለጥያቄ ያነሳሳችሁ ነገር ስትመለከቱ ያ ምልከታ እንለዋለን ኦብዘርቬሽን ማለት። ሶ ኦብዘርቬሽን is the beginning of scientific method. then questions አሉ። then immediately you will develop questions። አንድ ነገር ተመለከታችሁ ለምን ሆነ? ከዛስ ጥያቄ በአእምሯችሁ ውስጥ ይፈጠራል። አያችሁ? ይህ ነው ሳይንቲፊክ ሜተድ መጀመሪያ ላይ ያለው ስቴፕ ማለት ነው። For example, you can ask, why is the sky black at night? Or why is air invisible? አያችሁ? አሁን እዚህ ጋር የተመራመረችው ጥያቄ የፈጠረባት ነገር እንዳለ ያስታውቃል። ሰማዩ ማታ ላይ ለምን ጥቁር ሆነ? ቀንስ ለምን ሰማያዊ ሆነ? ወይም ደግሞ አየር አለ ይባላል። አየር እንተነፍሳለን፣ አየር እናስወጣለን አይደለ? እጃችሁ ላይ ስትሉ ፊሊንግ አለው። ያ ማለት አየር ነው። ስለዚህ ለምን ኢንቪዚብል ሆነ? እንዴት አናየውም? እዚህ ጋር ስትል እጃችን ላይ ስሜቱን እያየነው ነው ንፋሱ። ስለዚህ ለምን አይታይም? አያችሁ? ጥያቄ ፈጠራችሁ። This is what we call questioning. Okay, formulation of question. Then በቀጣይ step data collection and hypothesis. The next step involved in the scientific method is to collect all related data and formulate a hypothesis based on the observation. ስለዚህ ቀጣዩ ስቴፓችን ዴታ
ለዛ ነገር መልስ ፍለጋ ምናልባት የተለያዩ ፔፐሮች የተጻፉ ነገሮች ሊሆን ይችላል፣ ኢንተርኔት ውስጥ ሊሆን ይችላል። እንፈልጋለን መረጃዎች ካሉ የተለያዩ ዴታዎች ካሉ ከዛ በኋላ መልስ ካጣን እናስቀምጣለን። ሃይፖቴሲስ እናስቀምጣለን። ሃይፖቴሲስ ምን መሰላችሁ? the hypothesis could be the cause of the phenomena, its effect or its relation to any other phenomena. ሃይፖቴሲስ ማለት መላምት ትንሽ ጠጠር ሊል ይችላል ቃሉ። ምን ማለት መሰላችሁ? ግምት ማስቀመጥ፣ ለዛ ጋር ለፈጠረባችሁ ጥያቄ መልስ ሊሆን የሚችል ቀጥሎ ደግሞ በሙከራ ሊረጋገጥ የሚችል ምላሽ ማስቀመጥ ወይም መላምት ማስቀመጥ ማለት ነው። እንግዲህ ሃይፖቴሲሱ ምን ሊሆን ይችላል? የአንድ ነገር መንስኤ ሊሆን ይችላል፣ ወይም ውጤት ሊሆን ይችላል፣ ወይም ደግሞ ከሌላ ፌኖሜና ጋር ክስተት ጋር ያለውን ግንኙነት ሊሆን ይችላል ማለት ነው የምናስቀምጠው። በምሳሌ ደግሞ በኋላ በደንብ እንመለከተዋለን። then testing the hypothesis. After the hypothesis is made, it needs to be tested scientifically. Scientists do this by conducting experiments. ስለዚህ ኤክስፐሪመንት በማካሄድ ያስቀመጥነውን መላምት እዚህ ጋር እንደምታዩት በቤተ ሙከራ ቼክ እናደርጋለን፣ ቴስት እናደርጋለን ማለት ነው። ስለዚህ ትክክል ነው መላምታችን አይደለም የሚለው ላይ እንደርሳለን መጨረሻ ማለት ነው። The aim of this experiment is to determine whether the hypothesis agrees with or contradicts the observations made in the real world. ስለዚህ የዚህ ሙከራ የቴስት ማድረጋችን ዓላማው ምንድነው ማለት ነው? ሃይፖቴሲሳችን ቅድም እዛ ጋር ያስቀመጥነው መላምት አግሪ ያደርጋል ወይም ደግሞ አግሪ አያደርግም፣ አግነስት ነው፣ ኮንትራዲክት ያደርጋል የሚለውን የጀጅ የምናደርግበት ነው ማለት ነው። So the confidence in the hypothesis increases or decreases based on the result of the experiment. ስለዚህ የኤክስፐሪመንቱ ውጤት ሃይፖቴሲሳችንን ኮንፊደንስ ሊጨምርም ሊቀንስም ይችላል ማለት ነው። በጣም ጥሩ። እንግዲህ መጨረሻ ላይ ሁሉ ዳታ ካረግን በኋላ ኤክስፐሪመንት ከሰራን በኋላ አናሊሲስ ኤንድ ኮንክሉዥን፣ ወደ መደምደሚያ ለመድረስ አናሊሲስ ማካሄድ አለብን። So this step involves the use of proper mathematical and other scientific procedures to determine the results of the experiment. በሙከራ ያገኘናቸውን ነገሮች አናላይዝ ማድረግ በተንተን ይፈልጋል። ማቴማቲካሊ ሂሳባዊ የተለያዩ ሂሳቦችን አፕላይ በማድረግ እንተነትናለን፣ ትርጉም እንሰጠዋለን። ከዛ መጨረሻ ላይ ከሱ ተነስተን ኮንክሉዥን ወይም መደምደሚያ ላይ እንደርሳለን ማለት ነው። Based on the analysis, the future course of action can be determined. እንግዲህ አናሊሲሳችን ተንተናችን ላይ ተንተርሶ መወሰድ ስላለባቸው አክሽኖች ወይ ደግሞ መወሰን ያለባቸውን አክሽኖች እንወስናለን ማለት ነው፣ ወይም ዲተርማይን ያደርጋል ማለት ነው። If the data found in the analysis is consistent with the hypothesis, it is accepted. እንግዲህ ዴታው እንዲሁም ደግሞ አናሊሲሱ ከተሰራ በኋላ ትንተናው ከተካሄደ በኋላ ካስቀመጥነው ሃይፖቴሲስ ጋር መላምት ጋር አብሮ የሚሄድ ከሆነ የሚደግፈው ከሆነ it is accepted ማለት ነው፣ ሃይፖቴሲሱ ተቀባይነት አገኘ ማለት ነው። If not, then it is rejected or modified and analyzed again. አግሪ ካላረገ ደግሞ ወይም ደግሞ ሃይፖቴሲሳችንን ሰፖርት የማያረግ ከሆነ ደግሞ አሁን መልስ ስለምንፈልግ እዛ ጋር አንሳነው ጥያቄ ትክክለኛ መልስ ስለሚያስፈልግ ትክክለኛ መልስ ስላላገኘን ምንድነው ሃይፖቴሲሳችንን ሪጀክት እናደርገዋለን ወይም ደግሞ እናሻሽለዋለን ወይም ደግሞ እንደገና እንተነትነዋለን ማለት ነው። ይህ የሳይንሳዊ መንገድ አካሄዶች ናቸው። It must be remembered that a hypothesis cannot be proved or disproved by doing one experiment. ልብ በሉ እዚህ ጋር ተማሪዎች፣ ሃይፖቴሲስ አስቀምጠናል፣ መላምት አስቀምጠናል። ይህ መላምት በደንብ ማስታወስ ያለባችሁ ፕሩቭም ዲስፕሩቭም ሊሆን ይችላል በኤክስፐሪመንት ብለናል። ግን ደጋግመን የተለያዩ ኤክስፐሪመንቶችን መስራት ይጠበቅብናል። ምክንያቱም የበለጠ እርግጠኛ ለመሆን በአንድ ኤክስፐሪመንት በሲንግል በነጠላ ኤክስፐሪመንት ብቻ ጀጅ ማድረጋችን፣ ስለዚህ ከአንድ በላይ ኤክስፐሪመንቶችን በመስራት የበለጠ ትክክለኛ መልስ ለማግኘት እንችላለን ማለት ነው። It needs to be done repeatedly until there are no discrepancies in the data and the result. ስለዚህ ቅድም እንዳልነው ከዚህ በፊት ያው ቅድም እንደተነጋገርነው ደጋግመን መስራት አለብን። otherwise እዛ ጋር ያስቀመጥነው ማጠቃለያ ትክክለኛ ላይሆን ይችላል። ስለዚህ
ብዙ ሰፊ ጋፕ እንዳይኖረው ሰፊ ልዩነት እንዳያመጣ ችግር እንዳያመጣ ምን ማድረግ አለብን? ሪፒተድሊ ደጋግመን መስራት አለብን ሙከራችንን ማለት ነው። When there are no discrepancies and the hypothesis is proved beyond any doubt, it is accepted as a theory. እንግዲህ ቅድም እንዳለው ያስቀመጥነው ሃይፖቴሲስ አለ፣ ከዛ በኋላ የሰራነው ሙከራ አለ፣ ከሙከራው ያገኘነው ዴታ አለ፣ ከዛ ዴታውን ተንትነን አስቀምጠናል። ስለዚህ ይህን ሁሉ ነገር በምናደርግበት ጊዜ ደጋግመን ኤክስፐሪመንታችን መስራት አለብን ብለናል። ስለዚህ ልዩነቶች ሳይኖሩ ሲቀሩ ደጋግመን ስንሰራው ልዩነቶች ከሌሉና ሃይፖቴሲሳችንን ሰፖርት የሚያደርግ ከሆነ የተገኘው ውጤት ዜን ሃይፖቴሲሱ it is accepted as a theory ተብሎ ይቀመጣል ማለት ነው። ይህንን እንዳትረሱ። ቲዮሪ ብዙ ጊዜ ደግማችሁ ታነሱታላችሁ ወደፊት። ናው ተማሪዎች እንግዲህ ሳይንሳዊ መንገድ ምንድነው የሚለውን ባጭሩ ተመልክተናል። እስቲ መጽሐፋችሁ ላይ ባይሆን እችን አክቲቪቲ እዚህ ጋር ጨምሬላችኋለሁ። ይህ የበለጠ ሳይንቲፊክ ሜተድን ክሊር ያደርግላችኋል ብዬ ስላሰብኩኝ ነው። እስቲ አብረን እንመለከተው። Imagine, for example, that you pass a pond every day on your way to school, and you notice green scum beginning to form on top of it. ለምሳሌ እንበልና ወደ ትምህርት ቤታችሁ በምትሄዱበት አቅጣጫ ላይ ሁልጊዜ ፖንድ ትመለከታላችሁ። ትንሽ የውሃ ኩሬ አይነት ነገር ትመለከታላችሁ። ከዛ you notice የሆነ ቀን ኦብዘርቭ አደረጋችሁ። ምን አረንጓዴ ነገር እንደዚህ ተመለከታችሁ። አረንጓዴ ነገር ዜን ጥያቄ ፈጠረባችሁ። ይህ አረንጓዴ ነገር ምን አይነት ጥያቄ ፈጠረባችሁ? እስቲ እንቀጥል። you wonder what it is, why it seems to be growing. አያችሁ፣ ይህ ነገር ስትመለከቱ ደነቃችሁ። ዜን ምንድን ነው ለምንስ ነው የሚያድገው አላችሁ። ዜን you list questions and then go for a later research. ዜን የተወሰኑ ጥያቄዎች ካስቀመጣችሁ በኋላ ውሃ ላይ አረንጓዴ ነገሮች ይታያሉ። ለነሱ መልስ ፍለጋ የተለያዩ ነገሮችን አገለባበጣችሁ፣ ተመለከታችሁ። በጣም ጥሩ። እዚች ጋር ሃይፖቴሲስ አስቀመጣችሁ፣ መላምት። አሁን እዛ ጋር ኦብዘርቭ አደረጋችሁ። ከዛ በኋላ ጥያቄው የተፈጠሩባችሁ then the addition of fertilizer to pond water will affect the amount of algae in the pond. ስለ ፈርቲላይዘር ትንሽ ተምራችሁ ነበር። ዩቲዩብ ላይ የሆነ እውቀት አላችሁ። ስለዚህ ምን ብላችሁ አሰባችሁ? ማዳበሪያን ኩሬዋ ውስጥ ብንጨምረው የአማውንት የሚኖረውን አማውንት ኦፍ አልጌ ላይ ተጽዕኖ ይኖረዋል ብላችሁ መላምት ታስቀምጣችሁ። አሁን ይሄንን ማረጋገጥ ነው የምትፈልጉት ማለት ነው። እንግዲህ ይህ ስራ ስትሰሩ የተለያዩ ነገሮች ይኖራሉ። ኤክስፐሪመንታል ግሩፕ የሚባል ነገር አለ። ኤክስፐሪመንቱን የምትሰሩበት ግሩፕ 2 containers of pond water with 1 drop of fertilizer. አሁን ማየት የፈለጋችሁት ምንድነው? የአልጌዎቹ መብዛት እናንተ ማለት ነው አለ ኪሪስቲ ጥያቄ ፈጠረባችሁ። ከዛ በኋላ ጥያቄ አነሳችሁ። ለምንድን ነው እንደዚህ የበዙት? እንዴትስ ሊበዙ ይችላሉ? ከዛ በኋላ ኦኬ ፈርቲላይዘር ምናልባት እንትን ብሎ ሊሆን ይችላል። ስለዚህ ፈርቲላይዘር የአልጌን መጠን በፖንድ ወተር ውስጥ ይጨምራል ብላችሁ ሃይፖቴሲስ አስቀመጣችሁ፣ መላምት አስቀመጣችሁ። ከዛ በኋላ ይሄንን በሙከራ ማረጋገጥ ፈለጋችሁ። ስለዚህ ቤታችሁ ሄዳችሁ 2 ኮንቴነሮችን ኦፍ ፖንድ ወተር አዘጋጃችሁ። 2 ኮንቴነር ኦፍ ፖንድ ወተር ያለባቸው 2 ኮንቴነሮችን ከዛ በእነሱ ውስጥ አንዳንድ ድሮፕ ፈርቲላይዘር አስቀመጣችሁ። እነዚህ ምን ይባላሉ? ኤክስፐሪመንታል ግሩፕ። ኤክስፐሪመንቱን የምትሰሩበት ግሩፕ ስለሆነ ማለት ነው። ዜን ደግሞ ኮንትሮል ግሩፕ አለ። አሁን እነዚህ ተርሚኖሎጂዎች እያወቃችሁ ኤክስፐሪመንታል ግሩፕ፣ ኮንትሮል ግሩፕ ደግሞ የምንቆጣጠርበት የቱን ያን ልዩነቱን ኦብዘርቭ የምናደርግ ኮምፔር የምናደርግበት። ሌላ ተጨማሪ 2 ኮንቴነሮች አዘጋጃችሁ፣ ፖንድ ወተር ሞላችሁ። እንግዲህ እነዚህ አራቱም at the same time from the same pond water ከአንድ አይነት የኩሬ ውሃ በተመሳሳይ ሰዓት ነው የተወሰዱት። ለምን መሰላችሁ ተማሪዎች? እንደዛ ማናረግ ኖሮ ምናልባት ተጽዕኖ ሊኖረው ይችላል። እዛ ጋር በተለያየ ሰዓት ከተለያየ ኩሬ ብንወስድ ትክክለኛ ውጤት መጨረሻ ላይ ለማግኘት እንድቸገር የተሳሳተ ውጤት ልናገኝ እንችላለን። ስለዚህ እዚህ ጋር ወሰድናቸው ምንም አይነት ፈርቲላይዘር የላቸው። ስለዚህ ከኩሬው ነው የተወሰዱት። በሁለት እኩል እዛ ጋር ኤክስፐሪመንታል ግሩፕ እንደወሰድን 2 ኮንቴነር ፖንድ ወተር እንደወሰድን
ምንም አይነት ፈርቲላይዘር አልተጨመረባቸው። ስለዚህ ከነዚህ ጋር ነው ኤክስፐሪመንታል ግሩፑን የምናወዳድረው። ለዛ ነው ኮንትሮል ግሩፕ የተባሉት ማለት ነው። then experiment and collect data, record both quantitative data or measurements and qualitative data observations. ከዛ በኋላ መመዝገብ ጀመራችሁ። ዴይሊ እለት በእለት የሚኖረውን የአልጌ ብዛት ኦብዘርቭ ማድረግ ጀመራችሁ። እንዲሁም ደግሞ አንዳንድ ሜዠርመንቶችን ማካሄድ ጀመራችሁ። አያችሁ አይደለ? ስለዚህ አሁን ኤክስፐሪመንት ኤንድ ኮሌክት ዳታ ለምንድን ነው ያስፈለገው እዚህ ጋር? አዎ ፈርቲላይዘር ያለበትና የሌለበት ጋር ያለውን ልዩነት ለማወቅ ወይም ለጥያቄያችን መልስ ለማግኘት ወይም ደግሞ ሃይፖቴሲሳችን ትክክል ነው ትክክል አይደለም የሚለው ላይ ለመድረስ ማለት ነው። Analyze all of the data you have gathered. Tables, statistics, and graphs are often used to organize and analyze both the qualitative and quantitative data. እንግዲህ አሁን የመተንተን ስራ ነው። ዳታ ሰበሰባችሁ፣ እለት የአልጌዎችን መብዛት እየተመለከታችሁ መለካት ያለባችሁ ነገር እየለካችሁ ዴታ ሰበሰባችሁ። ከዛ በኋላ ከተወሰነ ቀን በኋላ ትንተና ታካሂዳላችሁ ለዛ ለዴታ ማለት ነው። ስለዚህ ትንተና በምታካሂዱበት ጊዜ ቴብሎችን ልትጠቀሙ ትችላላችሁ። የተለያዩ ዳታዎችን፣ የተለያዩ ግራፎችን እነዚህ በሙሉ በመጠቀም ያገኛችሁትን ኳንቲታቲቭ እና ኳሊታቲቭ መረጃዎች ትንተና ሰጣችሁ ማለት ነው። ነው መጨረሻ ላይ ኦብዘርቬሽናችሁ ከሃይፖቴሲስ ጋር ይሄዳል። ስለዚህ more algae grew in the pond water to which fertilizer had been added. ፈርቲላይዘር የተጨመረባቸው ሳምፕል ፖንድ ወተሮች ውስጥ ብዙ አልጌዎች አድገው ተገኙ ከዛኛው ይልቅ ማለት ነው፣ ፈርቲላይዘር ካልተጨመረበት ይልቅ። ስለዚህ መላምታችሁ ምን ነበረ? ፈርቲላይዘር ፖንድ ወተር ውስጥ ቢጨመር ብዙ አልጌዎች ይገኛል ወይም የአልጌዎች መጠን ይበዛል። ስለዚህ ያገኛችሁት ኤክስፐሪመንታል ውጤትም ያንን ሰፖርት የሚያደርግ ስለሆነ ኮንክሉዥን ላይ ደረሳችሁ ማለት ነው። So my hypothesis was supported. I concluded that it is possible that the growth of algae in ponds can be influenced by the impact of fertilizer. ይሄ እንግዲህ የመጨረሻው መደምደሚያችሁ ነው ማለት ነው። ይሄ እንግዲህ ዛሬ የተመለከትነው ምንድነው? ሳይንቲፊክ ሜተድን። ሳይንቲፊክ ሜተድ ስር የሳይንቲፊክ ሜተድ ስቴፖችን ተመልክተናል። እንዳትረሱት፣ አፕላይ አርጉት። የተለያዩ ሙከራዎችን ስታደርጉ አሴ ሳይንቲስት አክት አርጉ። ሳይንቲፊክ መንገዶችን ተጠቀሙ። መጨረሻ ላይ ጥሩ ውጤት ላይ ትደርሳላችሁ። ቻው ቻው ተማሪዎች።